የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች ይዘንላችሁ ተመልሰናል ላይክ በማድረግ ማድመጥ እንድትጀምሩም ጋብዘናል ፑቲን አብስራዋል የሩሲያ አዲስ ጥቃት ተጀምረዋል ዜሌንስኪ ለቅሶ አሰምተዋል ኔቶና ኋይት ውስ አስጠንቅቀዋል የአውሮፓ ህብረት ለዩክሬን መርዶ አሰምቶዋል በሩሲያ ና ዩክሬን ኃይሎች መካከል የሚደረገው ውጊያ ዛሬም ተፋፍሞ መቀጠሉን ዘጋርዲያን ዘግበዋል ኋይት ለዩክሬን የሚቀርበው እርዳታ ከቆመ ፑቲን ሊያሸንፍ እንደሚችል አስጠንቅቀዋል ዜሌንስኪ ደግሞ ለአሜሪካ ናተሮች የተማጽኖ ንግግር አድርገዋል የጀርመኑ ራይን ሜታል በ 205 ለዩክሬን 142 ሚሊዮን ዩሮ የሚያወጣ የመድፍ ጥይቶችን ያቀርባል ተብሏል በሌላ በኩል ዛሬ የዩክሬን ከተሞች በሚሳይልና ድሮን ድባቅ ሲመቱ መዋላቸውን ባለስልጣናት ገልጸዋል የዩክሬን ወታደር ኃይል በሰጠው መግለጫ ሩሲያ ለጥቃት ወደ ኬቭ ከላከቻቸው አስራ ሰባት ድሮኖች መካከል አስር በአየር መከላከያ ወድመዋል ብለዋል ቀሪ ሰባት የተለያዩ ኢላማዎች ላይ አርፈዋል በማለት አክሏል የዩክሬን መራባ የሊቪቭ ክልል ገዥ ማክሲም ኮዚትስኪ እንዳሉት የሩሲያ ሶስት ጥቃ ሰዋል ወይም ወይንም ድሮኖች ያልተገለጸ የመሰተ ልማት ኢላማ መምታት በአካባቢ ላይ እሳት እንዲነሳ ማድረጋቸውን ገልጸዋል ነገር ግን ጉዳቱ በጣም አናሳ ነው እና ምንም አይነት ጉዳት አልደረሰም ብለዋል የኬቭ አየር የለበበኩ ሰዋል በአውሮፕላኖቹ የተተኮሱት በሀገሪቱ የተለያዩ ክፍሎች ላይ መሆኑን ገልጿዋል በምስራቅ ዶኔስክ ና በደቡብ ኬርሰን ክልሎች ስድስት ኤስ 3 ሚሳይሎች በሲቪ ኢላማዎች ላይ መተኮሳቸውንም ገልጿዋል በተመሳሳይ መረጃ ሩሲያ በደርዘን የሚቆጠሩ የሚቆጥሩ የዩክሬን የጥቃ ድሮኖችን እንዳወደመች አስታውቃለች ሩሲያ በደርዘን የሚቆጠሩ የሚቆጥሩ የዩክሬን ሰዋል በአውሮፕላኖችን በአንድ ሌሊት በአየር መከላከያዎች እንዳወደመች ገልጻለች የሩሲያ የአየር መከላከያ ዘዴዎች አርባ አንድ በዩክሬን ለጥቃት ላኩ ድሮኖችን በአንድ ሌሊት እና ማለዳ ማክሰኞ ላይ ማውደማቸውን ወይንም ማክሸፋቸውን የሩሲያ መከላከያ ሚኒስትር ተናግረዋል ሚኒስቴሩ በቴሌግራም ቻናል ላይ በላከው መግለጫ 26ዱ ሰዓል በአውሮፕላኖች በሩሲያ ግዛት ወድመዋል አስራ ደግሞ በአዞፍ ባህር ላይ በክራይሚያ ባረገብ መሬት ላይ ተጠልፈዋል ብሎዋልም በጥቃቱ ወይንም በወደቀው ፍርስራሽ ላይ የደረሰ ጉዳት ስለመኖሩ ሚኒስቴሩ የገለጸው ነገር የለም ሲልም ዘጋርዲያን ዘግቧዋል ይህ ዋይት ለዩክሬን የሚቀርበው እርዳታ ከቆመ ፑቲን ሊያሸንፍ እንደሚችል አስጠንቅቀዋል ዘሌንስኪ ደግሞ ለአሜሪካ ሴናተሮች የተማጽኖ ንግግር አድርገዋል የባይደን አስተዳደር ኮንግረስ አዲስ የእርዳታ ገንዘብን እንዲያጸድቅ ሲያሳስብ የዩክሬን ፕሬዝደንት ማክሰኞ ባደረጉት ንግግር ሴናተሮችን ተማጽነዋል ተብሏዋል የሴኔቱ አብላጫ መሪ ቹክ ሹመር እንዳስታወቁት አስተዳደሩ ዘሌንስኪ ለሴናተሮቹ ንግግር እንዲያደርግ ጋብዞታል የተደረገው ሴናተሮች በአደጋ ላይ ያለውን የዩክሬን ጉዳይ በትክክል ከዘሌንስኪ መስማት እንዲችሉ ለማድረግ ነው ብለዋል በተጨማሪም የዜነስኪ ንግግር የመከላከያ ጻፊዎች የክልልና ሌሎች የብሔራዊ ደህንነት ከፍተኛ የስራ ኃላፊዎች ይሰሙታል በማለት ተናግረዋል የዜነስኪ ንግግር የመጣው የባድን አስተዳደር አዲስ ወታደራዊና ኢኮኖሚያዊ እርዳታ ለዩክሬን ማጽደቅ አስፈላጊ መሆኑን በመግለጽ አስቾካይ ማስጠንቀቂያ ከላከ በኋላ ነው ተብሏል የማኔጅመንትና የበጀት ዳይሬክተር ቫላንዳ ያንግ ለሐውስና ለሴኔት መሪዎች በጻፉት ደብዳቤ አሜሪካ በአመቱ መጨረሻ የጦር መሳሪያና እርዳታ ወደ ዩክሬን ለመላክ የሚኖራት ገንዘብ እንደሚያልቅ አስጠንቅቀዋል ይህም ዩክሬን በጦር ሜዳ ለሩሲያ እንድትንበረከክ ወይንም ፑቲን እንዲያሸንፍ ያደርጋል ብለዋል አክለውም አሜሪካ የዩክሬን ኢኮኖሚ ለመጠበቅ የተጠቀመችበት ገንዘብ ቀድሞውንም አልቋል እና የዩክሬን ኢኮኖሚ ከወደቀ ጦርነቱን መቀጠል አይቻልም በማለት ተናግረዋል የዋይት ሀውስ የብሔራዊ ደህንነት አማካሪ ጄክ ሱሊቫን በበኩላቸው ለዩክሬን የሚሰጠው እርዳታ በመቃወም ድምፅ መስጠት ሩሲያ ስኬታማ እንድትሆን እንድታሸንፍ መደገፍ ይሆናል ሲሉ ተናግረዋል ሱሊቫን በዋይት ሀውስ ለጋዜጠኞች እንደተናግሩት ኮንግረስ በዩክሬን ለነጻነት የሚደረገውን ትግል መደገፉን ለመቀጠል መወሰን አለበት ወይም ኮንግረሱ ከታሪክ የተማርናቸውን ትምህርቶች ላብሎ ብሎ ፑቲን እንዲያሸንፍ መፍቀድ አለበት በማለት ተናግረዋል ይበ ሩሲያ በኬርሰን ላይ ከፍተኛ ጥቃት በመሰንዘ ሁለት ሰዎችን ገድላለይ የዩክሬን ፕሬዚደንት ጽህፈት ቤት ኃላፊ እንዳሉት የሩሲያ ጦር በዱባይ ኬርሰን ከተማ ላይ ጥቃት ካደረሰ በኋላ ቢያንስ ሁለት ሰዎች ሲሞቱ አንድ ሰው ቆስለዋል አንድሬ የርማክ በቴሌግራም ላይ የደረሰውን ጉዳት አሳይተዋል የኬርሰን ከንቲባ እንደተናግሩት ማክሰኞ ላይ በህክምና ተቋም ላይ በተፈጸመ ሌላ ጥቃት ሁለት ዶክተሮች ቆስለዋል ዘጋርዲያን መረጃውን በተናጠል ማረጋገጥ አልቻልኩም ብለዋል የሩሲያ ኃይሎች ባለፈው መት መጨረሻ ከክሉዋና ከተማ ወደ ዲምፕሮ ፕሮወንዝ ማዶ ካፈገፈጉ በኋላ ኬርሰንን አዘውትረው እየደበደቡ ይገኛል በሌላ መረጃ የኢራን ፕሬዝደንት እና የሩሲያው ፕሬዝደንት በሞስኮ ይገናኛሉ የኢራን ፕሬዝደንት ኢብራሂም ራይሲ ከፖለቲካ እና ኢኮኖሚያዊ ሉካን ጋር ሐሙስ ወደ ሩሲያ እንደሚጓዙ የታስኒም የዜና ወኪል ዘግቧል የኢራን ውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂን ደግሞ በካስፒያን ሊቶራል መንግስታት ስብሰባ ላይ ለመሳተፍ ሰኞ ሞስኮ ገብተዋል የካስፒያን ሊቶራል ግዛቶች ኢራንን ሩሲያን አዘርባጃንን ካዛኪስታንና ቱርክሜኒስታንን ያጠቃላል በሌላ በኩል ጀርመን ከሩሲያ ጋር ባለው የቀዘቀዘ ግንኙነት በጣም ትሰቃያለች ሲሉ ፑቲን ተናግረዋል የሩሲያው መሪ ሩሲያና ጀርመን ከግማሽ መታመት በላይ ተግባራዊ የሆነ የንግድ መሰል ትብብር እያሳደጉ እንደነበሩ አስተውሰዋል በሩሲያና በጀርመን መካከል ያለው የቀዘቀዘ ግንኙነት የትኛውንም ሀገር አይጠቅምም ነገር ግን በዚህ በጣም የምትሰቃየው ጀርመንና ሲሉ የሩሲያው ፕሬዚደንት ቪላዲሚር ፑቲን ለአዲስ ለውጭ አምባሳደሮች ባደረጉት ስነ ላይ ተናግረዋል በእኛ ተነሳሽነት ሳይሆን ከሩሲያ ጋር ያለው የአሁኑ የቀዘቀዘ ግንኙነት ሆኔታ ይህንን አጽንኦት ለመስጠት እፈልጋለሁ ጠቃሚ አይደለም ለእኛም ሆነ ለናንተ አይጠቅምም ግን በመጀመሪያ በኔ አስተያየት ለጀርመን ብለዋል የሩሲያው ፕሬዝደንት ፑቲን ሩሲያና ጀርመን ከግማሽ ምት ዓመት በላይ ተግባራዊ የሆነ የንግድ መሰል ተብር እየፈጠሩ እንደነበር አስተውሳዋል የሁለቱ ሀገራት ግንኙነት ሀገራቱን ብቻ ሳይሆን መላውን የአውሮፓ አህጉር ጠቅሟል በተለይም ኢነርጂ ሁልጊዜም የሁለትዮሽ ተብብር ማራኪ ቦታ ነው ብለዋል ለብዙ አስር ተመታት ሀገራችን ለጀርመን ለአካባቢ ጥበቃ ተስማሚ የሆነ የጋዝ ነዳጅ ዘይትን ታቀርብ ነበር በማለት ተናግረዋል ፕሬዚደንቱ ዋክለውም ሩሲያ ሌሎች የኃይል ምርቶች ሌሎች ጥሬ የኃይል አቅርቦቶች በአስተማማኝ ሁኔታ ያለማቋረጥ በተመጣጣኝ ዋጋ ለጀርመን ስታቀርብ ቆይታለች ብለዋል የሩሲያው መሪ በተጨማሪም ከፖለቲካዊና ኢኮኖሚያዊ ግንኙነቶች በተጨማሪም በሩሲያና በጀርመን መካከል ቀደም ሲል በሳይንሳዊ ትምህርታዊ ባህላዊና ሰባዊነት መስኮች በሳካ ሁኔታ የዳበረ ግንኙነት እንዲሁም በሀገሮቹ ህዝቦች መካከል ያለው ግንኙነት ተቋርጠዋል ብለዋል ሩሲያ ይህንን አጽኖት መስጠት ትፈልጋለች ሁልጊዜም የሩሲያ ጀርመን ግኝቶች በእኩልነት መርሆች በጋራ ጥቅም አንዳቸው የላኛቸው ጥቅም ማክበርን ይደግፋሉ እኔ እደግመዋለሁ እንደዚህ አይነቱ ግንኙነት ለሁለቱም ሀገሮች ብቻ ሳይሆን ለጠቅላላው አውሮፓ ማስፈላጊ አይደለም ሲሉ ፑቲን ንግራቸውን አጠቃለዋል በሌላ መረጃ ራይን ሜታል በ 205 ለዩክሬን 142 ሚሊዮን ዩሮ የሚያወጣ የመርፍ ጥይቶችን ያቀርባል ተብሏል የጀርመኑ አውቶሞቲቭ እና የጦር መሳሪያ አምራች ራይን ሜታል በ 55 ሚሜትር የሚቆጠር የጦር መሳሪያ ዙሮች ለዩክሬን በ 54 ሚሊዮን የአሜሪካ ዶላር ያቀርባል ተብሏል አምራች ኩባንያ በ2005 ለማርስ ታቀደውን 142 ሚሊዮን ዩሮ የሚገመት መድፍ ለኬቭ የማቅረብ ኃላፊነት ተሰጥቶታል ተዛዙ በ ሺዎች የሚቆጠሩ የተሟሉ 55 ሚሜ የመርፍ ዛጎሎችን ያጠቃላል በአሁኑ ጊዜ በዩክሬን መስፈርቶች ብቻ ሳይሆን በጀርመን በሎች በሌሎች የኔቶ እና የአውሮፓ ህብረት ሀገሮች ባዶ የሆነውን የጥይት ማከማቻ መሙላት አስፈላጊ በመሆኑ በአሁኑ ጊዜ የመርፍ ጥይቶች ፍላጎት በከፍተኛ ሁኔታ ጨምረዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደቡል ምልክቱን በመጫን ኢትዮ ሚዲያ በሰብኑ